ባለፈው ክፍል ላይ ሰባስቲያን ኢንጂነሩ ወደ ባንኩ በዋሻው በኩል ገብቶ ሲጠብቅ ፈርናንዶ ሌቪስና ቤቶ ደግሞ በበር በኩል መሳሪያቸውን ይዘው ገቡ። ከገቡ በኋላም ወዲያው ባንኩን በቁጥጥራቸው ስር አዋሉት። ግን አንዱ ጥበቃ የካሜራ ክፍል ውስጥ ተደብቆ ነበር። እሱንም ሌቪስ በሆነ መንገድ አስወጥቶ ለፖሊሶች አስረከበው። ፈርናንዶና ሰባስቲያንም ሴፍ ቦክሶቹን እየከፈቱ ዘረፋውን በሚያካሂዱበት ጊዜ ሌቪስ አስደማሚ በሆነ ችሎታው ፖሊሶችን ቢዚ ማድረግ ቻለ። በመጨረሻም ፈርናንዶ ለሌቪስ ደውሎለት መውጫ ሰዓት እንደደረሰ አሳወቀው። فرناندو لليويس دهولو ليوتون دهونا سي نگرو ليويس لمترشا كيزي پوليسوش ليه لمتكبر قولي اسكم متون تليك متاكا ميساتن ده درساو قولي پوليسوش جازاش دهولي አስከተሎም ተመልከት እኛ ራሳችንን አሳልፈን ለመስጠት ወስነናል ነገር ግን ከታሰረም በኋላ አጥጋቢ ምግብ ስለማሰጡን እጃችንን ከመስጠታችን በፊት ፒዛ እንድታመጡልን እንፈልጋለን ደሞ በዛርጋቸው አምጡልን ለኛም ለታጋሾቹም እንዲበቃ የፖሊሶች አዛዥ እሺ ፒዛውን እናመጣላችኋለን አሉ። ሌዊስ ከተሎም ኦሪጅናል ኢጣሊያን ፒዛ እንደሚፈልጉና ስፔሲፊክ የሬስቶራንት ስም ሰጣቸው። ይህ ምግብ ቤትም ከባንኩ በጣም ሩቅ ነው። ያንንም ያረገው በተቻለ መጠን ለረጅም ጊዜ እንዲዘገዩ ነው። የፖሊሶች አዛዥም እሺ ካልከው ምግብ ቤት እናመጣለን አሉ። ከዚህ ንግግራቸው በኋላ ሌዊስ ከፖሊሶች ጋር የሚነጋገርበትን ሁሉንም መንገዶች አቋረጣቸው። ከዛ እሱና ቤቶ ታጋቾችን እዛው መሬት ላይ ተደፍተው ያለምንም እንቅስቃሴ እንዲቆዩ አዘዟቸው። አንድ ሰው ቀና ሲል ብናየው ቀጥታ ነው የምንተኩስበት ብለው አስፈራሯቸው። በዚህ ጊዜ ፈርናንዶና ሰባስቲያን ታች ካዝኖ ውስጥ የነበሩት ሁሉንም ምርኳቸውን በመዳበሪያ ሞልተው በቆፈሩት ዋሻ በኩል ወረወሯቸው። ሌቪስና ቤቶ ቶሎ ተቀላቅለዋቸው ከመውጣታቸው በፊትም መሬት ላይ ትንሽ የጨርቅ አንጥፈው መሳሪያቸውን አስቀመጡበት። የታሪኩ መጨረሻ ላይም ይህንን ለምን እንዳደረጉ እናያለን። ሲቀጥል በዋሻ በኩል ከሆኑ በኋላ የሎከሩን ሳጥን መልሶ አስደገፉት፣ ቀዳዳውን እንዲሸፍን ማለት ነው። ቀዳዳው ላይም ቦምብ የመሰለ ነገር አንጠለጠሉበት። ከዛ በፍጥነት ወደ ጎማ ጀልባቸው ወርደው መዳበሪያዎቹን በሌላ ጀልባ ጭነው በገመድ አስረውት መንገዳቸውን እስከመረጡት መውጫ ክፍተት ድረስ ቀጠሉ። ከዛ የገንዘብ ምርኳቸውን እያያዙ በመሰላል ወጥተው ወደ ቫን መኪናው ውስጥ ገቡ። ሁሉንም መዳበሪያዎች ቫን መኪናው ስር በቀደሉት ቀዳዳ በኩል አስገቡ። ከመዳበሪያዎች መብዛት መኪናዋ በጣም ተጨናነቀች፣ እንደምንም ግን በቃቸው። ወዲያው ደግሞ ማንም ሳያያቸው ተንቀሳቀሱ። ከዛ ወዳዘጋጁት ሴፍ ሃውስ መንገዳቸውን አመሩ። ቤቱ ጋም ሲደርሱ ቫኑን የቤቱ ጋራጅ ውስጥ አቆሙትና የገንዘብ ምርኳቸውን አወረዱ። መጀመሪያ ያደረጉትም ቲቪ ከፍተው ዜና ላይ ፖሊሶች እየተከታተሏቸው እንደሆነና እንዳልሆነ ማየት ነው። የሚያስቀው ነገር ፖሊሶች እስካሁን ባንክ ውስጥ አለመግባታቸው ነው። ሌቦችም ደስ እያላቸው እንደ ፊልም ቁጭ ብለው ማየታቸውን ቀጠሉ። ፖሊሶች ባንክ ውስጥ ገብተው ያደረጉትን ነገር ሲመለከቱ የሚያሳዩትን ሪያክሽን ለማየት የፖሊሶች አዛዥ የታዘዘው ፒዛ ከደረሰ በኋላ ከሌቪስ ጋር ለመገናኘት ቢሞክር አልቻለም። በመጨረሻም ወደ ባንኩ ሰብሮ የመግቢያ ጊዜ ደረሰ ብሎ የልዩ ኃይል ወታደሮችም ባንክ ውስጥ ለታጠቀ ግጭት ዝግጁ ሆኖ እንዲገቡ አዘዛቸው። ወደ ውስጥ ሲገቡ ግን መሬት ላይ ተኝተው ከነበሩት ታጋቾች ውጪ ማንንም አላገኙም። ሌቦቹ ሲወጡ ግድግዳው ላይ የነበረውን ክፍተት በሎከሩ ስለሸፈኑት ፖሊሶች ወዴት እንደሄዱና ቤት በኩል እንዳመለጡ መረዳት ከበዳቸው እና ሌቦቹ በታጋቾች መካከል ተደብቆ ነው ብሎ አሰቡ። ታጋቾቹንም ከባንኩ እንደ እስረኛ ነው ያወጧቸው ማንነታቸውን እስኪያረጋግጡ ድረስ። አሁን ፊት ለፊት የምታዩት ቪዲዮም በዛን ጊዜ የተቀረጸ ትክክለኛ ቪዲዮ ነው። ከገቡ ብዙ ሰዓት በኋላ ሲያጠኑና ሲፈትሹ ቆይተው ከሎከሩ ጀርባ ያለውን ክፍተት አገኙት። ግን ከዛ በኋላ ያጋጠማቸው ችግር መግቢያው ላይ ቦምብ የመሰለ ነገር መንጠልጠሉ ነው። እዚህ ጋር ይህንን ነገር ለመመርመር ቦምብ ስኳዶችን ለመጥራት ተገደዱ። ያው በኋላ ላይ ግን ፌክ መሆኑን ተረዱ። ይህ ሁሉ ሲፈጠር ሌቦቹ ፈታ ብሎ ቤታቸው ውስጥ ተቀምጠው ቲቪ እያዩ ነው። ባለመያዛቸውም ሰለብሬት እያደረጉ ነበር። ሲቀጥል የሰረቁትን ገንዘብ ሂሳብ ሳይሰሩ በማየት ብቻ ተከፋፈሉት። ምክንያቱም አንድ በአንድ አስበን እንከፋፈል ቢሉ ብዙ ጊዜ ይፈጃል። የማረኩት ገንዘብ ልክ እንደ ትንሽዬ ተራራ ነበር። ካሽ ገንዘብ፣ ወርቅና ጌጣጌጦች ያሉበት ተራራ። ባንኩ የሰረቁት ገንዘብ ሲተመን ወደ 19 ሚሊዮን ዶላር እንደሚጠጋ ተናገሩ። ይሄ ክዋኔም በአርጀንቲና ታሪክ ውስጥ ትልቁ ዝርፊያ ነው ተብሎ ተመድቧል። ፕላናቸውም ገንዘቡን ከተከፋፈሉ በኋላ እያንዳንዱ በራሱ መንገድ እንደሚሄድና በድጋሚ ጭራሽ እንደማይገናኙ ነው እና ሁሉም የራሱን ድርሻ ወስዶ መኪናው ላይ እየወጣ ወደሚፈልግበት ሄደ። በእርግጥ ሁሉም ተደስተው ነበር፣ ግን ከመካከላቸው የአንዱ ደስታ ብዙም አይቆይም። ከሱ በኋላም ሌሎቹን አንድ በአንድ ይከተሏቸዋል። ይህ ግለሰብ ቤቶ ወይም ኢንቨስተሩ ነው። ቤቶ ወደ ቤቱ ሲመለስ ልጆቹና ባለቤቱ አሊሺያ በጉጉት እየጠበቁት ነበር። በተለይ አሊሺያ ከዚህ በፊት ስሟን አንስተነው ነበር። ስለ ዝርፊያው ስለምታውቅ ባሏን በጉጉት ስትጠብቀው ነበር፣ በተለይ ደግሞ ይዞ የሚመጣውን ሀብት። ቤቶም የዛን ቀን ማታ ከልጆቹና ከሚስቱ ጋር በደንብ ሰለብሬት አረጉ። ቀናቶች አልፈውም አንድ ቀን ቤቶ ወደ ቤቱ ሲመለስ ቤት ውስጥ ከደበቃቸው ገንዘብ ያላቸው መዳበሪያዎች መካከል አንዱ ባስቀመጠበት ቦታ አለመሆኑን አስተዋለ። ከፍቶ ሲመለከትም በጣም ጎሏል። ከዛ ሚስቱ ጋር ሄዶ አንቺ ነሽ ገንዘቡን ያነሳሽው አላት። እሷም ረጋ ባለ ድምፅ አዎ 5-6 ቋጠሮ ነገር ወስጃለሁ አለችው። አስተውሉ፣ ይቺ አንድ 5 ቋጠሮ ያለችው ገንዘብ ወደ 300 ሺህ ዶላር የሚጠጋ ነው።
بيتوم إنيا كهيتان مدبك يمكرن أنديت هين هلو جنزب سات نقدين توش جالش لتقال لجين نوالات بزي ملكومة تالات جمرو بيتو يوسرة چون جنزب اندت من لست ايقات السوا جن إردن يالچو يه بمكا كلاچو يالون سباب باباسو الزيقا بيتو جنزب يالب باچو مدابرو چوس دول إلا بوتان مدبك وسن السو فلسو مالتبكو نقر دمو مستوكي ميزابت لك كبيت اندو تاودة فوليس تابيا هيدان دمك كسوم اندوم كليلا سيتغا يماك قطبات اندوهنا تحسب نبر جنزبو نم ودزيش فكرانيو يوسادة مسلوحتال عصبوت مكنياتو قنات نبر چراش بالي اللي نقر ليك انتاني كساسجو بيتوم با اوناتو فكرانيام هون سوني مسلا نقران نبرو بتاكار عنيو بيتسابوني ود نبر يالا النسوم ليلا بوتا بچراش هيدم እዚህ ጋር ስለተፈጠረውና ከዚህ በኋላ ስለላለው ነገር ብዙ ዲቴሎች አሉ። ግን አስፈላጊ ስለላለው ማን ተክሳቸው? ባጭሩ ቤቶን አሰሩት። ከተሰረ በኋላም ከሱ ጋር ምርመራቸውን አካሄዱ። እሱም የጓደኞቹን ማንነት ለመግለጽ ፈቃደኛ አልነበረም። ነገር ግን በባለቤቱ አሊሻ ገዛና በሌሎች መረጃዎች ታግዘው እንደ ስልክ ምናምን ነገሮችን ተከታተለው ስለዚህም ዲቴል ውስጥ አንገባም ግን የአራቱን ሌቦች ማንነት ማወቅ ቻሉ። ለሁሉም ደሞ የእስር ማዘዣ ወጡ። ሁሉም በተለያየ አቅጣጫ ቢጓዙም በመጨረሻ ግን ሁሉንም ያዟቸው። ሳሉት ለምሳሌ መራቸው ፈርናንዶ ለብቻው የተገለለ ቦታ ላይ ትንሽዬ ድንኳን ሰርቶ ነበር የሚኖረው። እንደዛም ሆኖ ድንበር ጠባቂ ኃይሎች እሱን ያዝቻሉ። ጸበኛው ሌቪስ ደሞ ከአርጀንቲና ሁላ ወጥቶ ወደ ኡራጋይ ሄዶ ነበር። ሲጀመርም አገሩ ዛ ነው። ግን እዛም ሆኖ ያዙት። ሰባስቲያን ኢንጂነሩ ደሞ ከሁሉም ቀላሉ እሱ ነበር። ቤት ውስጥ ሆኖ ነው ያዙት። እና አራቱም ተይዘው ለፍርድ ቤት ቀረቡ። የሚገርመው ነገር ደሞ ከሰረቋቸው ነገሮች መካከል አብዛኛውን አልመለሱም። ሌቦቹ የማይገኙ ቦታዎች ላይ የደበቋቸው። ቦታውን ለመናገርም ፍቃደኛ አልነበሩ። በመጨረሻም ከ9 እስከ 15 ዓመት ተፈረደባቸው። ማንም ደሞ የተፈረደበትን ጊዜ ጨረሰ የለም። ሁሉም በጥሩ ባህሪ ዳራ የተነሳ ባጭር ጊዜ ውስጥ ነው ያወጡት። ፈርናንዶና ሰባስቲያን ወደ 2 ዓመት አካባቢ ታስረው አወጣቸውና የቤት ውስጥ እስራት ላይ ለ2 ዓመት ቆዩ። ከዛ ተለቀቁ። ሌዊስና ቤቶ ደግሞ ክሪሚናል ባክግራውንድ ስለነበራቸው ትንሽ ረዘም ላለ ጊዜ እስር ቤት ውስጥ ቆይተው ነበር። ሌዊስ ወደ 6 ዓመት ታሰረ። ቤቶ ደግሞ ወደ 8 ዓመት አካባቢ ታሰረ። የፈለገ ቢሆንም ግን ላጭር ጊዜ የታሰሩት ከተፈረደባቸው ዓመታት አንጻር እሱ ለራሱ ሲያንስ ነው። እዚህ ጋር ጥያቄ የሚሆነው በሚሊዮኖች የሚተመን ዝርፊያ ለዛውም በመሳሪያ ታግዞ ቅጣቱ እንዴት እቺ ብቻ ትሆናለች? ዋነኛው ምክንያት የተጠቀሙት መሳሪያ ነው። ታስተውሳላችሁ የሚጠቀማቸው መሳሪያዎች የሆነ ስፔሻል ነገር አላቸው ስል ደግሞ ከባንኩ ዘርፎ ሲወጡ በሆነ ጨርቅ ላይ መሳሪያቸውን አስቀምጠው ነውጡት ብያን ነበር። የዚህ ሁሉ ሰበብ መሳሪያዎቹ ፌክ መሆናቸው ነው። አስቡት ባንክ ውስጥ ገብተው ህዝቡን አንጫጭተው ወከባ ፈጥረው ሰዎችን አግተው ፖሊሶችን አስፈራርተው ምናምን በመጨረሻ ይሄን ሁሉ ያደረጉት በመጫወቻ ሽጉጥ ሲሆን ብቻ ሳሉት። ይሄን ያደረጉትም ምናልባት ከተያዝም ብለው ነው። የተፈጠረውም ይሄው ነው። እንዳሰቡትም መያዛቸው አልቀረም። በመሳሪያ የታገዘ ስርቆት ፍርድና ያለ መሳሪያ የሚከናወን ስርቆት ፍርድ በጣም ነው የሚለያየው። ይሄም ነው መጨረሻ ላይ ለአጭር ጊዜ እንዲፈረድባቸው የረዳው። ከዚህ በፊት እንዳለውም አብዛኛው ገንዘብ አልተመለሰም። ምን ይታወቃል ከመንግስት አካላት ጋር ድብቅ የሆነ ስምምነት አድርገው ገንዘቡን ሲመልሱ በአጭር ጊዜ እንዲለቋቸው ተስማምተው ሊሆን ይችላል። ምክንያቱም ያን ሁላ ገንዘብ ሰርቀው እንደዚህ ዝም ብሎ ሲለቀቁ ይገርማል። ብቸኛ አሳማኝ የሚሆነው ነገር ጉቦ እንደተሰጠ ነው። ሆነም ቀረም ግን እነዚህ ሁሉ ዝም ብሎ መደምደሚያ ናቸው። ምን እንደተከሰተ አላህ ብቻ ነው የሚያውቀው። በእርግጥ የባንኩ ደንበኞች በባንኩና በኢንሹራንስ ኩባንያዎች ካሳ ተከፍሏቸዋል። ስለዚህ ታሪክ አንድ ድራማ ተሰርቷል። አንድ ደግሞ ዶክመንተሪ ፊልም ተሰርቷል። በዶክመንተሪ ፊልም ላይ አራቱም ከተለቀቁ በኋላ በስራቸው እየተኩራሩ ኑሯቸው ኖርማል እንደቀጠሉ ነው የሚያሳየው። እስካሁንም እንደዛው ሊሆን ይችላል። ለማንኛውም እስከዚህ አይታችሁ ከሆነ የታሪኩ መጨረሻ ይሄን ይመስላል። እንደዚህ አይነት ታሪኮችን እንድናቀርብላችሁ ላይክ ለማድረግና ሰብስክራይብ ያደረጋችሁ አበረታቱን። ከዚህ በፊትም የለቀቅናቸው ገራሚ ታሪኮች አሉ። ገብታችሁ ቼክ አድርጓቸው። በሌላ ታሪክ እስክንመለስ ሰላም ቆዩን።